ሰላም ተመልካቾቻችን እንደምን አመሻችሁ የእይታ ዝግጅታችን ተጀምሯል የዛሬው እይታ ዝግጅታችንም እንግዲህ በእለተ ሐሙስ በተለያዩ ሀገራዊና ክልላዊ ጉዳዮች ላይ ውይይት ለማድረግ እዚህ ስቱዲዮ ተገኝተናል የእይታ ዝግጅት ቋሚ ተንታኞች አቶ በሪሁ ተወልደ ብርሃን እንዲሁም አቶ ሴኩሪቲ ጌታቸው እዚህ ስቱዲዮ ይገኛሉ አንግሶም አብርሃም እንግዲህ ውይይቱን መራለሁ ከኛ ጋር እንድትቆዩ ያክብሮት ግብዣችን ነው ማለት ነው ወደ ዋና ጉዳያችን ወይም ደግሞ ወደ ውይይታችን ስንገባ የዛሬው ውይይታችን እንግዲህ በባለው በሰሙናዊ ሁኔታ እየተመለከተ ነው እንግዲህ በትግራይ ህዝብ ላይ የታወጀው ጦርነት አሁን ላይ ደረጃው ከፍ ያለበት ሁኔታ ነው ያለው በተለይም የኤርትራ መንግስትም በይፋ ወደዚህ ጦርነት መቀላቀሉ ተገልጿልና በሶስት ኃይሎች የተቀናጀ ወራር ወይም ደግሞ እየተረባረቡበት እንደሆነ በትግራይ ህዝብ ላይ ለማወቅ ይቻላልና እንደው እስኪ ከዚህን ጀምር ከወራው ብንነሳ እሺ አመሰግናለሁ እንግዲህ ያው የተፈራው እየደረሰ ነው ያለው አምባገነኑ አብይ አህመድ በስልጣን ላይ ለመቆየት በኃይል የያዘውን ይህ ህገ መንግስታዊ በሆነ መልኩ የያዘውን ስልጣን ለማደላደል በኢትዮጵያ ህዝቦች ላይ የጀመረውን ጦርነት አጠናክሮ በመቀጠል አሁን በትግራይ ህዝብ ላይ ግልጽ የሆነ ወረራ በማካሄድ ላይ ይገኛል። ይህንን ጦርነት ከዚህ በፊትም ሲጠበቅ እንደነበረው የኤርትራው መሪ ኢሳያስ አፈወርቂ ተቀላቅሎታል። በአማራ ክልል በኩል የብልጽግና የአማራ ክንፍ እና አህዳውያን በመቀናጀት በትግራይ ላይ ከፍተኛ የሆነ ወረራ እየተፈጸመ ነው ያለው። ወረራው በሁሉም አቅጣጫ የተሰነዘረ ነው። በአንዳንድ አካባቢዎች ጦርነቱ ውጊያው ቀጥሏል። ያው የትግራይ ህዝብ ለምንድን ነው ለዚህ አይነት ጦርነት የተዳረገው የሚለውን ነገር በተደጋጋሚ ስናነሳ ቆይተናል። ህገ መንግስት ይከበር፣ ህብረ ብሔራዊ ፌዴራላዊ ስርዓቱ ይጠበቅ፣ የዜጎች የራስን እድል በራስ የመወሰን መብት ይከበር፣ የትግራይ ህዝብ የራሱን አስተዳደር መምረጥ አለበት፣ ምርጫ መራዘም የለበትም፣ መሪዎችን መምረጥ ያለብኝ እኔ ሆነኝ የሚል እንቅስቃሴ በማድረጉ ነው ለቅጣት የተዳረገው። ይህ አካሄድ፣ የትግራይ ህዝብ የሚሄድበት አካሄድ አምባገነኑ መሪ ለንግስና ሲያስበው የነበረውን ነገር የሚያደናቅፍበት መሆኑን በማመኑ ይህንን ነገር ሊያደናቅፍበት የሚችለውን የመጨረሻውን የህዝብ ተቃውሞ ምሽግ የትግራይን ህዝብ ለማፍረስ ነው የተነሳው። በምዕራብ ትግራይ ያው ውጊያው ቀጥሏል። ውጊያው ምን ይመስላል የሚለውን ነገር በቦታው ላይ ያሉት ባለሙያዎቹ፣ ባለቤቶቹ በቅርቡ የሚገልጹት ሆኖ ነገር ግን ያው ውጊያ ነውና ሞት፣ መቁሰል፣ መፈናቀል በህዝብ ላይ እየደረሰ ነው ያለው። የሱዳን ሚዲያዎች እንደሚገልጹት ከሆነ በጣም በርካታ ህዝብ ወደ ሱዳን እየፈለሰ ነው። በጦርነቱ ላይ ከጦርነቱ የሸሹ ወታደሮች፣ የአብይ አህመድ ወታደሮችም ሽሽት ይዘዋል። በሺዎች የሚቆጠሩ ሰዎች ወደ ትግራይ እየሄዱ ናቸው። በውስጥም በሀገር ውስጥ መፈናቀሉ በስፋት እየታየ ነው ያለው። ያው ይሄ እንግዲህ ህዝባዊ ጦርነት ነው። የትግራይ ህዝብ ስለ ህዝባዊ ጦርነት የምታስተምረው አይደለም። የራሱ ልምድ አለው። የደርግን ስርዓት ለመጣል 17 ዓመት በጽናት የታገለ ህዝብ ነው። ማንኛውንም ወራሪ ኃይል ለመመከት የሚያስችል ልምድም ብቃትም ጥንካሬም ያለው ህዝብ ነው። ስለዚህ የወራሪው ኃይል የመጨረሻ ዕጣ ፈንታ የታወቀ ነው። ሽንፈቱን እንደሚከናነብ የታወቀ ነው። ነገር ግን በዛ ሂደት ውስጥ ዜጎች ከፍተኛ ጉዳት ሊደርስባቸው እንደሚችል የታወቀ ነው። ኢፍትሃዊ ጦርነት ነው። ይህንን ኢፍትሃዊ ጦርነት የትግራይን መሬት በሙሉ ከታች ከህፃናት ጀምሮ እስከ ሽማግሌዎች ድረስ ረመጥ አድርገው ይመክታሉ እንደተባለው በዛ አይነት መልኩ እየተንቀሳቀሰ ነው።
በአሁን ወቅት በትግራይ ያለው ሁኔታ ያው በሚዲያም ለሚከታተለው ወገን ግልጽ ነው። ህዝቡ ተነሳስቷል ከዳር እስከ ዳር። ይሄንን ጦርነት ባሸናፊነት እንደሚወጣ በርግጠኝነት እየተናገረ ነው ያለው ህዝቡ፣ በተግባርም እያሳየ ነው ያለው። ብልጽግና አምባገነኑ አብይ ይቺን ሀገር ለብተና እያጋለጣት ነው ያለው ነገር እዚህ ጋር እየመጣ ነው። በከፍተኛ ደረጃ በህዝቦች መካከል ያለውን ወዳጅነት ወንድማማችነት ሊበጣጥስ የሚችል እጅግ አሳፋሪ በታሪክ ይቅር የማይባል ወንጀል እየተፈጸመ ነው ያለው። ስለዚህ በመሬት ላይ ያለው ነገር የተቀናጀው ወረራ በሶስት አሃዳውያን ኃይሎች በሁለት አምባገነን መሪዎች የተቀናጀ ጦርነት እየተካሄደ ነው ያለው። ጦርነቱ ያው እንደማንኛውም ኢፍትሃዊ ጦርነት ይመከታል፣ ይወድቃል። መልካም አቶ በሪው፣ እዚ ላይ የምትጨምረው ነገር ካለ ያው ድሉን ሰጣለሁ። ነገር ግን የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ወደዚህ ጦርነት በይፋ መቀላቀላቸው ከትግራይ ክልል የተሰጠው መግለጫ ያመላክታል። ወደ ሑመራ ከፍተኛ የከባድ መሳሪያ ወጭ መጣል መጀመራቸውም ነው የገለጹት የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል። እና በዚህ ሰዓት ማለት መጀመሪያ አካባቢ ሲጠበቅ ነበር የታቀደ እንደሆነ፣ ነገር ግን በዚህ ሰዓት ለመግባት የፈለገበት ምክንያት ምን ይሆን? መልካም፣ ቅድም ሴኮ እንደገለጸው የታወጀው ጦርነት በአንድ በኩል ከዚህ በፊት የነበሩት የፖለቲካ ሴራዎች ውጤት ነው፣ የሂደቶቹ ውጤት ነው። ይሄ የአብይ ስልጣን ማራዘሚያ ለማስቀጠል ብሎ ታስቦበት የተጀመረ ጦርነት ነው። በጦር ሜዳ ቅድሚያ ለህዝብና ለሀገር በሚል የትግራይ ህዝብና የትግራይ ሰራዊትና እንዲሁም በአህዳዊው ኃይል እንዲሁም በተለይም የኤርትራ በቀላዊ ፍላጎትም ተጨምሮበት እየተደረገ ያለ ጦርነት ነው። ይሄንን አላማው ይሄ ፈላጭ ቆራጭ ስልጣን የፈላጭ ቆራጩን ስልጣን ለማራዘም የብልጽግና ሰራዊት ያደረገው ያለው ጦርነት የተመለከተው እንደሆነ ጸረ ህገ መንግስታዊ ስርዓት ስለሆነ የህብረ ብሔራዊ ፌደራል ስርዓቱ እንዲፈርስ ስለሚፈልግ የህዝብ የስልጣን ባለቤትነት የማይቀበል አህዳዊ ቡድን በመሆኑ ምክንያት በሶስት መሰረታዊ ባህሪ ያላቸው ኃይሎች የተቀናጀ ጦርነት ነው። የአማራ ገበሬ እና የአማራ ልዩ ኃይል በዚህ ጦርነት ላይ እንዲሳተፍ የተደረገበት የራሱ ታሪካዊ መነሻ አለው። ሁለተኛው የብልጽግና ሰራዊት የፈላጭ ቆራጩ ተልእኮ ለመፈጸምና አላማ ያለሽ ጦርነት በተለይም ከትግራይ ህዝብ መሰረታዊ የዓላማ ጽናትና ህዝባዊ ዓላማ አንጻር ሲታይ ዓላማ የለሽ መሆኑን ማየት ይቻላል። ለምንድን ነው የኤርትራው ፈላጭ ቆራጭ ወይም አምባገነን ሰውዬ በዚህ ጦርነት የተሳተፉ ያልን እንደሆነ ሁለት መሰረታዊ ምክንያቶች አሉት። የመጀመሪያውና ዋነኛው ጦርነቱ በመሰረታዊነት እኚህ ፈላጭ ቆራጭ መሪ በአብይ በኩል ያስፈጸሙት ጦርነት ነው የሚል አንድ ጎራ አለ። ለምን እኚህ ሰው በተለይም አጋጣሚዎች በመጠቀም የታወቁ ናቸው። እንደሚታወቀው በ2001 9/11 ተከትሎ ኤርትራ ላይ አጋጥሟቸው የነበረው ህዝባዊ የኤርትራ ህዝብ ተቃውሞ በተለይም G15 ተብሎ የሚታወቁ የኤርትራ የወቅቱ አመራሮችና ጋዜጠኞችም ጭምር ያጠፉበት ዘመን ነው። አሁን ደግሞ በ2020 ምርጫ የኤርትራው መሪ የ2020 የአሜሪካ ምርጫ በመጠቀም አብይ ስልጣኑን ለማራዘሚያ ይጠቀምበት ዘንድ ይሄንን የጦርነት ከዛ በፊት ያደርጋቸው የነበረው የወራሪ መግለጫዎች በዚህ ሰዓት እንዲከውን ስላዘዙት ነው የሚሉ መላምቶች አሉ። ነገር ግን ለምንድን ነው በራሳቸው ሲገቡ ያልን እንደሆነ ሁለተኛው ምክንያት የሚመጣው አብይና የብልጽግና ፈላጭ ቆራጭነት ማስቀጠል የሚፈልጉ ኃይሎች ምድር ላይ ያለው ረመጥ መመከት ስላልቻሉ ድጋፍ መስጠታቸው ነው የሚሆነው። ስለዚህ እዚህ ላይ ማየት ያለብኝ የአብይ ታማኝ ወታደርና የትምክህት ኃይሉ ስላልቻለ የጦርነቱ ባህሪ
እርስበርስ ከመሆን አልፎ ዓለም አቀፋዊ ገጽታ መስጠት ስላለባቸው በራሳቸው የኢሳያስ በጭንቅ ውስጥ ሆነውም ጭምር ያደረጉት ያለ እንቅስቃሴ መሆኑ የሚገልጹ ትንታኔዎች አሉ። የኢሳያስ ጭንቅ ውስጥ ነው የሚሉበት መሰረታዊ ምክንያት 3 ናቸው። አንደኛው የኤርትራ ሰራዊት አሁን መዋጋት አይፈልግም። ሞራላዊ ወይም ወታደራዊ አቅም ብቻ ሳይሆን ህዝባዊ ድጋፍም የለውም። የኤርትራ ህዝብ ደግሞ በተለይ አሁን ያለው በአሃዳዊ ቡድን የሚደረገው ጦርነት ለራሱም ህልውና አደጋ ነው ብሎ የሚያምን ህዝብ ከመሆኑ አንፃር ይሄንን የኢሳያስ በጭንቅ ውስጥ ሆነው ያዘዙት ያለው የአብይ የፈላጭ ቆራጭ ስርዓተ መንግስት መትከል ከራሳቸው ፈላጭ ቆራጭነት ባህሪ ጋር ስለተያያዘ በሰላማዊ ህዝብ ላይ የአውሮፕላን ድብደባም ጭምር አድርጎ መመከት ያቃተው ጦርነት ኡምሃጀር ሆነው የመድፍ እስከ መተኮስ የደረሱበት ሁኔታ አለ። ከዚህ ጋር ተያይዞ አንዳንድ የመረጃ ምንጮች እንደሚገልጹት የአብይ አንቶኖቮችም ለኤርትራው መንግስት በተለይም ከባድ የጦር መሳሪያ በዓለም አቀፍ ጫናውን ታሳቢ ያደረገ ከባድ የጦር መሳሪያ በመስጠትም ጭምር ነገር ግን ከኤርትራ በኩል እንዲተኮስም ያደረጉ ያሉበት ሁኔታ እንዳለ በከፊልም ጀነራል ባጫ የሚባሉትም የገለጹበት አግባብ ከዚህ ጋር የሚተረጉሙት አለ። ስለዚህ እነዚህ መሰረታዊ ሐቆች ናቸው። የኤርትራው ፈላጭ ቆራጭ በተለይም የነብራቸው ቂምና በቀል ጻይት ተልቃለች ያሉት ጦርነትም ጭምር ያከሸፈ ህዝብ ላይ ያሳረፉት የበቀል እርምጃም ጭምር እንደሆነ ነው ማሰብ ያለብን። መልካም ህዝቡ ግን በተለያየ መንገድ ይሄንን ጦርነት እንደማይፈልገው እየገለጸ ይገኛል። የሃይማኖት አባቶች፣ መሪዎች፣ የፖለቲካ አክቲቪስቶች ይሄንን እየተቃወሙት ያሉበት ሁኔታ ነው ያለው። ለምን እዚህ ውስጥ መግባት ፈልጉ የሚለው ላይ የምትጨምረው ነገር ካለ እድሉን እሰጣለሁ ሴኮ። ምናልባት ከዛ ውጪ ግን የትግራይ ህዝብ በማንነቱ መብቴን አስከብራለሁ በማለቱ ምርጫዬን አደርጋለሁ መሪዬን መርጣለሁ በማለቱ ብቻ የተከፈተበት ወረራ አሁን እንዴት እየመከተው ነው? ቀድምም ስታነሳው ነበርና በምን ሁኔታ ላይ ነው ያለው? እንዴት ነው እየመከተው ያለው? የህዝቡ ዝግጁነት ምን ይመስላል የሚሉ ነገሮች እናንሳ። በጣም ጥሩ። እንግዲህ የአብይ አህመድ መንግስት ወይም ቡድን የጀመረው ጦርነት ተራ ጦርነት አይደለም። በኋላ መለስ ብለን በሰፊው ልናየው እንችላለን። ዘር የማጥፋት ወንጀል ድረስ የሚሄድ ነው። በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃም ሊያስጠይቅ የሚችል ወንጀል እየተፈጸመ ነው ያለው። የትግራይን ህዝብ ለዚህ አይነት ጥፋት ያጨው ለምን ፌዴራላዊ ህብረ ብሔራዊ ስርዓቱን ትከላከላለህ? ለምን የራስህን እድል በራስህ ትወስናለህ? ለምን የኔን ንግስና ትቃወማለህ? ነው በመሰረቱ ይሄ ነው። እንደ ማንኛውም አምባገነን ሁሉ አብይ አህመድ የፖለቲካ ውይይት የሰላማዊ ውይይት መንገድ አይታየው። እሱ ባለው መንገድ ነገሮችን ለመፈጸም ስለሚፈልግ በኃይል ለማንበርከክ ሞክሯል። እየተለማመደም ነው የቆየው። ከዚህ በፊት በሶማሌ ክልል ላይ የፈጸመው ተግባር አለ። በኋላም የሲዳማን ህዝብ ልክ እንደ ሶማሌ አደርጋችኋለሁ ብሎ ተናግሯል። በወላይታ ህዝብ ላይ ያደረሰው ጥፋት ከፍተኛ ነው። መብታቸውን ስለጠየቁ በኦሮሚያ የተደረገው ጭፍጨፋ ያው ዓለም ያወቀው ነው። ለወራት የዘለቀ በአውሮፕላን የታጀበ ጭፍጨፋ በማድረግ ትግላቸውን ለማኮላሸት ጥረት አድርጓል። በትግራይ ላይ እየተካሄደ ያለው ጦርነትም የዚህ ተቀጥላ ነው። የትግራይ ህዝብ ይህንን ጦርነት እንደሚመክተው በሰፊው ሲገልጽ ቆይቷል። ከዚህ በፊት ህዝባዊ ጦርነት ነው የሚካሄደው፣ የሁለት ሰራዊት ጦርነት አይደለም። አብይ አህመድ ወደዚህ ጦርነት ፊት ለፊት እንዲገባ ያደረገው መጨረሻ እንዲጭር ያደረገው ኢንሲደንት ወይም ሁኔታ
የሰሜን እዝ የወሰነው ውሳኔ ነው። የትግራይን ህዝብ አንወጋም። የአብይ አህመድን የወረራ ጦርነት አንቀላቀልም፣ አናግዝም በዚህ ጉዳይ ላይ የሚል አቋም ወስዷል። ይህንን አቋም ተከትሎ የሰሜን እዝ ታጥቆት የነበረው መሳሪያ በሙሉ በትግራይ ህዝብ እጅ ገብቷል። ይሄ ማለት ከዚህ በፊትም እንደገለጽ ነው በጣም በርካታ ሰራዊት ከ30 40 ሺህ ሰራዊት በላይ ዲሞቢላይዝድ ሆኗል። ከሀገሪቱ መሳሪያዎች ውስጥ እጅግ ዘመናዊ የሆነውና ወደ 70% አካባቢ ይጠጋል የሚባለው በትግራይ ህዝብ እጅ ገብቷል። ይሄ አምባገነኑን ኃይል በጣም አበሳጭቶታል። እምነቱ፣ ፍላጎቱ፣ ሀሳቡ የነበረው ሲሴር የነበረው ከነ ኢሳያስ ጋር ተሆኖ ከሌሎች አህዳውያን ጋር በመሆን ሲያሴሩ የነበሩት ይሄ ትግራይ ውስጥ ያለውን ኃይል በማንቀሳቀስ የትግራይን ህዝብ ከውስጥም ከውጭ በሚደረግ ጦርነት እናንበረክከዋለን የሚል ሀሳብ ነው የነበራቸው። ያው እነሱ ሁሉን ነገር ጊቭን አድርገው ሌላው አካባቢ አያስብም፣ ጭንቅላታቸው ደርቋል፣ ኪሳቸው ደርቋል፣ እኛ ቁማር እንጫወታለን፣ ሌላው ቁማር አያውቅም ብለው ስለወሰኑ በእነሱ ሂደት ብቻ ሁሉ ነገር ይፈጸማል ብለው ነው የሚያስቡት። ቁማር ስታስብ ሌላኛውም አካባቢ ሌላኛውም ኃይል ቁማር እንደሚጫወት ማሰብ ይኖርብሃል። እርግጥ ይሄ ቁማር አይደለም፣ ትግል ነው። የትግራይ ህዝብ ራሱን ከጥፋት ለማዳን ህልውናውን ለማረጋገጥ ከአብራኩ የወጡት ልጆቹ ራሳቸውን የሚከላከሉበትን መንገድ ቀይሰዋል። ለዚህም ነው ደቂቃዎች ባልሞላ እንትን ሰዓት ባልሞላ በግማሽ ሰዓት ውስጥ በትግራይ ውስጥ በሙሉ ተበትኖ የነበረው የጦር መሳሪያ የትግራይ ህዝብ አቅም እንዲሆን የቻለው። አብይ አህመድ የውር ድንብሩን ወጥቶ በውድቅት ሌሊት እንደተናገረው ተወረናል፣ ከጀርባ ተወቅተናል፣ እንዲህ ህዝቦች ተጨፈጨፉ፣ ሰራዊቱ ተጨፈጨፈ ምናምን የሚል ነገር ተናግሯል። ህዝቡን ለማስቆጣት ሌላውን ህዝብ ለማስቆጣት ያልተነገረ ነገር የለም። ይህን ነገ ተነጎዲያ ራሳቸው ወታደሮቹ በቴሌቪዥን ቀርቦ ሲናገሩ እዛው ውሃ ሆኖ የሚቀር ነገር ነው። እሱን ለጊዜው እንተው። ነገር ግን የትግራይ ህዝብ ልምዱ ብቻ ሳይሆን መቺ ኃይል አለው፣ የተደራጀ ነው፣ አላማውን ያውቃል። አሁን ደግሞ ከመቼውም ጊዜ በላይ ታጥቋል። እውነት እንነጋገር ከተባለ በምስራቅ አፍሪካ ውስጥ እንደ ትግራይ መቺ ኃይል የታጠቀ ኃይል የለም። አሁን አምክነናቸዋል ሮኬቶቹን ሚሳይሎቹን ምናምን ብሎ በተናገረ ማግስት ሚሳይሎቻቸውን ታጥቀዋል ምናምን ምናምን ብሎ ደግሞ እንደገና መናገር ጀመረ፣ ሌላ መግለጫ ወጣ። ሬድዋን ሁሴንም እነኛን መሳሪያዎች ካላወደማችሁ በስተቀር ወደ ድርድር አንገባም ብሏል። አሁን እንደዚህ ቁጭ ብለን የምንወያየው የትግራይ የመከላከያ ኃይል ሰማዩንም ምድሩንም ስለተቆጣጠረው ነው። ውጊያ ግን አልጀመረም። ውጊያ እንዴት እንደሆነ ወደፊት የሚታይ ይሆናል። ያለ የሌለ ኃይሉን ሰብስቦ ከቷል። ተቃውሞ እያጋጠመው ነው። በኋላ ልናነሳው እንችላለን። የኢትዮጵያ ህዝቦች እያቀረቡት ያሉትን ተቃውሞ በመጨረሻ በድል መውጣቱ የትግራይ ህዝብ አይቀሬ ነው። ፉከራዎች አሉ፣ የተከታተልን ነው በየሚዲያው። ድል ጠምቷቸዋል። እዚህም እዛም የሆነ ነገር እየሰበሰቡ ፉከራ እንሰማለን። ለዚህ አዲስ አይደለም የትግራይ ህዝብ፣ እኛም እናውቀዋለን፣ የኢትዮጵያ ህዝብም ያውቀዋል። የደርግ ጦር የደርግ መንግስት ኢህአዴግ አምቦ ላይ ደርሶ እያለ ይፎክር ነበር። አጥፍተናቸዋል፣ ደምስሰናቸዋል ምናምን ይባል ነበር። አዲስ አበባ ተከቦ እያለ ይፎክር ነበር። ይቺ ፉከራ፣ የአህዳውያን ፉከራ በተመሳሳይ መልኩ ወደ ለቅሶ የምትቀየርበት ጊዜ ግን ሩቅ አይደለም። ይሄ ሊሰመርበት የሚገባ ጉዳይ ነው። ስለዚህ የትግራይ ህዝብ ከላይ እስከታች ተደራጅቶ ወጣቱ በቅድመ ግንባር ከኋላም በደጀን ደም እየለገሰ ሴቶች ስንቅ እያቀበሉ እያደራጁ ነጋዴው፣ ምሁሩ፣
ሽማግሌው ሁሉም በጦርነት ፉቲንግ ላይ ሆኗል። ዶክተር ደብረጽዮን እሳት እናደርጋታለን እንለኩሳታለን ብሏል። ያሳት ተለኩሷል። በእሳቱ ውስጥ የሚቃጠለው የእሳትራት መንገዱን ቀጥሏል ብሎ መውሰድ ይቻላል። መልካም እዚህ ላይ የምትጨምረው ነገር ካለ ትጨምራለ። በርዩ ምናልባት ከጦርነቱን በተጨማሪ ግን አሁን የዘር ማጥፋት ወንጀልም በህዝቡ ላይ እየተፈጸመ ነው የሚሉ ወገኖች አሉና እንደውም ዳይሬክተራችን አንድ ትምስል አለች እሷን ካስመለከተን በዚህ ቪዲዮ ላይ የተወሰኑ ነገሮችን እንመልከትና ከዛ በኋላ ተመልሰን ሐሳብ እንሰጥበት መልካም ነው የሚል ነገር አለኝና እስኪ ቪዲዮውን እንከታተል። በትግርኛ የሚናገሩ ትግርኛ ተናጋሪ የሆኑትን አባላት ሰበርሳቸው በትግርኛ የሚናገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት የሚጠይቀው ሰውዬ ትግርኛ ተናጋሪ ነው። ያ ትግርኛ ተናጋሪ ምንድነው የሚለው? ናይ አየር ጥቃት ከህሎ ይከለዩ ማላቀሮች አርተኞች ችግራ ምን ባለው ከዚህ ክልል በሚመነጭ ችግር ነው። በተከራይ ኢትዮጵያ የለም ረሃ ድምጥኛ ቅጥ ተደርጎ መመታት አለባቸው። ሲቪላት አብከተማታ ተአክብ ካምንትስካስ ከተቀንሱ የኤርትራ መንግስት ጋር አስፈላጊ ሁሉ ትብብር ሁሉ መደረግ አለበት። ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። ባክሱም ባድዋ በሽሬ ወዘተርፈ እንደ ጠላት ጦር ናይ አየር ጥቃት ከህሎ ይከለዩ ትግርኛ የሚናገሩ ለራሳቸው ለብቻ ወጥተው ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆኖ መዋጋታቸው ነው። በሁሉም ቦታዎች ራቁታቸው ነው ወደ ሻቢያ ሄዱ ያለው በአይኔ በብረቷ ነው ያየው። ስለዚህ ጦርነቱ የትግራይስ ግን መጻው ወጣ ናይ አየር ጥቃት ከህሎ ይከለዩ። ተመልሰናል ተመልካቾች። እንግዲህ ቪዲዮውን ተከታተልን እጅግ ሚዘገንን ያንድን ቋንቋ ያንድን ህዝብ ማንነት እየጠራ ጥፋት ወይም ደግሞ የዘር ማጥፋት ጭፍጨፋ እንዲካሄድበት የሚያውጁ ንግግሮች በተደጋጋሚ ስናይ ነው የነበርነውና የሰሙን ሁኔታ ደግሞ በርከት ብሎ እየታዩ ነው ያሉትና እስኪ በዚህ ላይ የተወሰነ ነገር እንበል። መልካም ይሄ ቡድን ቅድም ሴኮ እንደገለጸው የትግራይ ህዝብ ካንበረከከን ሌላው ገብስ ነው ብሎ በአደባባይ ጦርነቱን የጀመረ ቡድን ነው። ይህ እንደተጠበቀው ነው። የሰሜን እዝ ህዝባዊ ዓላማ እንዲሁም የትግራይ ህዝብ ምርጫው በድል ማጠናቀቁ ያስቡት የነበረው ጦርነት እንዲከፍቱ እድል ሰጥቷቸዋል። ሁለተኛው ግን ይሄ የእርስ በርስ ወይም ህዝባዊ ጦርነት ሀገር በማፍረስና ያለም አቀፍ ባህሪ ይዘትም ያያዘ ስለሆነ አገራዊ ቅርጽም ጭምር ይቀይራል የሚለው ከዚህ በፊት ስንሰጣቸው የነበሩት ንታኔዎችም እኔ እውን የሚያደርግ ይመስለኛል። በትግራይ ህዝብ ዝግጅት ላይ የተወሰነ ነገር ማከል ስለፈለኩ ነው። አንደኛ የከበተ ልምድና ታሪክ አለ ትግራይ ላይ። እርግጥ ነው ጣሊያን በማሸነፍ የኢትዮጵያ ብሔር ብሔረሰቦች አስተዋጽኦ ቢኖርም ብቻው ግን የመከተ የቆየ ህዝብ ነው። ይሄ ህዝብ ቱርክ በማሸነፍ ድርብሽ ብቻ ሳይሆን ግብጽና እንግሊዝም ያንበረከከ ህዝብ እንደሆነ መረሳት ያለበት አይመስለኝም። ያሉላና ዮሐንስ ገድል ብቻውን አይደለም የትግራይ ህዝብ እንደ ህዝብ ስለከተተም ጭምር ነው። ነዚህ ዓለም አቀፋዊ ጦርነቶችም የመከተው ሁለተኛው የ17 አመቱ ትግል መራራ ትግል ትጥቅና ስንቅ እንኳን ሳይኖር ከጠላት እየማረከም ጭምር ነው የተዋጋው። ይሄ ህዝብ የደርግ ወረራ እስካፍንጫው የታጠቀ የአፍሪካ ሰራዊት ያንበረከከ ህዝብ ነው። ይሄ ህዝብ የሻቢያ ወረራም በተመሰሳይ ያመከነ ነው ይሄ ህዝብ። ስለዚህ የእርስ በርስ ጦርነት ልምድና ታሪክ ብቻ ሳይሆን ዓለም አቀፋዊ ጦርነቶችም የመመከትና የማክሸፍ ልምድ ያለው ህዝብ ከመሆን አልፎ ብርቅዬ የሚባሉ በታሪክም አሁንም
ጀነራሎች ያሉት ክልል መሆኑ ትግራይ መሆኑን መረሳት የለበት አይመስለኝም። የትግራይ ጀነራሎች የተደራጀ ህዝብ መልካ አምድሩም ጭምር ጦርነት በማክሸፍ ያለው አስተዋጽኦ ቀላል አይደለም። ለዚህ ነው የተምታታ መግለጫዎች የሰጡት። ያ ባጫ መግለጫ መሳሪያ የሚባል የለውም ነው የሚለው። የሬድዋን መግለጫ ደግሞ መሳሪያዎቹ መውደም አለባቸው ነው የሚለው። ለምን ድርድር መምጣት ከተፈለገ በትክክል ለምን? የትግራይ ህዝብ ያለማጽናት ታሪክ ይታወቃል። የታጠቀው የጦር መሳሪያ ደግሞ አሁን ሴኮ እንደገለጸው በአፍሪካ ቀንድ ወሳኝ የሆነ አቅም ነው የሚለውን ሳይበር አታክ እኮ እየጀመሩ ነበር። ይሄ ሚዲያ በሳይበር አታክ አልተንገላታም እንዴ? ሳይበር አታኩም አክሽፎ ነው እኮ አየር ላይ ያለው። በተቃራኒው ደግሞ ሳይበር አታክም መፈጸም ይችላል። ነገር ግን ትግራይ እስካሁን እየተከላከለች ነው እንጂ ማጥቃት አልጀመረችም። ትግራይ ማጥቃት ስትጀምር መጨረሻው ምንድነው ነው ያለ ማቀፍ ማበረሰቡ ያስጨነቀ ያለው፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦችም ያስጨነቀ ያለው። ከዚህ አንፃር ብናየው ትግራይ ላይ ነገር ግን ወደ አነሳው ጥያቄ ዘር በማጥፋት የትግራይ ህዝብ ዘር በማጥፋት ላይ የታወጀው ጦርነት በቀጥታ ጭፍጨፋ፣ በጦር ሰራዊት በመግደል በማሳደድ በማፈናቀል ማሰር የመሳሰሉት ጭካናዊ እና ኢሰብአዊ የሆኑ ተግባራት በትግራይ ህዝብ ላይ ላለፉት 2 ዓመት ከ7 ወራት ሲፈጸሙ ነበር። ዘር ማጥፋት እየተፈጸመ ቆይቷል። እምንለው ያ ሮምስቻቹ አንቀጽ 6 ስለሚያሟላ ነው። የጄኖሳይድ ኮንቬንሽን ስለሚያሟላ ነው። አሁን ለየት ያለው ምንድነው? ክራይም አገንስት ሂዩማኒቲ እና ወይ በሰው ልጆች ላይ የሚፈጸመው ወንጀልና ዘር ማጥፋት እንደተጠበቀው ነው። የጦር ወንጀለኝነትም ጭምር ተክሎበት በተቀናጀና በተደራጀ መልኩ ዘር ማጥፋት ተግባሩ መከናወኑ ነው የተለየ ባህሪ የሚያደርገው። ይሄንን የጦር ወንጀለኝነት በግልጽ ያገሪቱ መሪ ነኝ የሚሉ አምባገነን ፈላጭ ቆራጭ ሰውዬ በግልጽ ያስጀመሩት የጦር ወንጀለኝነት ምዕራፍ ላይ ስለደረሰ ነው። ዘር ማጥፋቱ ስርዓታዊ ሆኖ በተለይም የጄኖሳይድ ኮንቬንሽን፣ ሮምስ ቻቹ፣ ጄኔቫ ኮንቬንሽን፣ ደሄግ ኮንቬንሽን ስምምነት የምንላቸው ኮንቬንሽን ስል ስምምነት የምንላቸው የሚጥስ የሰላማዊ ህዝብ መብትን የነጠቀ አላስፈላጊ ስቃይ፣ ሞት፣ እልቂት በዘሩ ምክንያት እንዲደርሰው ያደረገ ስፍር ቁጥር የሌለው ሶቆቃ የህዝብ ሀብትም ጭምር ያወደመ ስለሆነ የአውሮፕላን ድብደባ ጭምር ተጨምሮበት ዘር እንዲጠፋ እየተደረገ በመሆኑ በሰላምም ሆነ በጦርነት ጊዜ የማይጣሱ በመላው ህዝቡ ላይ ማህበራዊ፣ ቁጠባዊ፣ ባህላዊና ሃይማኖታዊ ተቋሞች ላይ በአውሮፕላን የታገዘ ድብደባ፣ አፋኝ መርዝ ጭምር እየፈጸመ ስለሆነ ነው ዘር ማጥፋት ነው የምንለው። በእነዚህ የዓለም አቀፍ ስምምነቶች ቅድም የገለጽናቸው የአካባቢና የተፈጥሮ ሀብትም ጭምር መካነ መቃብርም ጭምር ቅርሶችም ጭምር የአርኪኦሎጂ ጥናት ቦታዎችም ጭምር ጥበቃ ይደረግላቸዋል። ነገር ግን ከዛ አልፎ ህዝብ ነው ያወደመ ያለው ይሄ ቡድን። ከዚህ አንፃር ነው በተለይም በሮምስ ቻቹ አንቀጽ 6 የዘር ማጥፋት ወንጀል ተፈጽሟል። በሮምስ ቻቹ አንቀጽ 7 በሰው ልጆች ላይ የሚፈጸም ወንጀል ተፈጽሟል። በሮምስ ቻቹ አንቀጽ 8 የጦር ወንጀለኝነት ተፈጽሟል። በ1949 ጄኖሳይድ ኮንቬንሽን ምንለው ወይም የዘር ማጥፋት ዓለም አቀፋዊ ስምምነት ምንለው ከኑረምበርግ ትሪያል እስካሁን ካየናቸው የዘር ማጥፋቶች በበለጠ ደረጃ እዚህ ሀገር ላይ ዘር ማጥፋት በመንግስት ነኝ በሚል ፈላጭ ቆራጭ አምባገነናዊ ቡድን እየተፈጸመ ነው። ከዚህ አንፃር ነው ይሄ
ዓለም አቀፍ ወንጀል ነው። ይሄ ዓለም አቀፍ ወንጀል በማክፈት ደግሞ የዓለም አቀፍ ምሁራን የዓለም አቀፍ ተቋሞችም አስተዋጽኦ ተክለውበት በዓለም አቀፍ የፍትህ አደባባይ መቅረብ የሚያስችል ማስረጃና መረጃ ያለበትም ጭምር ወንጀል እዚያ ሀገር ላይ በትግራይ ህዝብ ላይ ተፈጽሟል ማለት ይቻላል። ስለዚህ ሴኩቱሪ ከዚህ በፊት ስትለው እንደነበረው የማይናማሯ ጠቅላይ ሚኒስትር ሳንሱኪ የገጠማቸው ጣፈንታ በአምባገነኑ መሪ የማይገጥማቸው ምክንያት የማይቀር ነው። አውጀው ነው የገቡት። ይሄንን ህዝብ እናንበረክካለን፣ እንደመሰሳቸዋለን፣ እንጨፈጭፋቸዋለን፣ በአውሮፕላን ልንደበድባችሁ ነው እየተባለ እየታወጀ ነው የተመጣው። ስም ሰጥተውታል። ጄኖሳይድ ከሚያሟላቸው በመዘኛዎች አንደኛው የሆነ ማህበረሰብን ስም መስጠት ነው። ጀነራል ባጫ ሰይጣኖች ናቸው ብሎ ከሰውነት አውጥቶ ወደ ሰይጣንነት አስቀምጦታል። በዚህ አጋጣሚ ዳንኤል ክብረትም ሰይጣን ነው። ዳንኤል ክብረትም ሰይጣን በስንት ጣዕሙ ብሎ አስቀምጧል። ዲያቆን ዳንኤል ክብረት ዲያቆን ነው። በእግዚአብሔር አምሳል ተፈጠረ የተባለውን ሰው ሰይጣን ነው ብሎ አስቀምጦታል። ሰይጣን በስንት ጣሙ የተሻለ ነው። አዎ ከሰይጣንም የባሰ ነው ብሎ አስቀምጦታል። የደርግ ወታደር እንደነበረ ታቃለሰ እኮ ሊሆን ይችላል ኤኒዌይ መልካም ባለ ደረጃ የደርግ ወታደርም ነበረ። እኔ እሱ ብዙም ችግር ላይ ኖረው ይችላል። ነገር ግን አሁን ባለው አቋሙ የአህዳዊውን መንግስት እንቅስቃሴ የአህዳዊውን ቡድን እንቅስቃሴ በመደገፍ በፕሮፖጋንዳ የትግራይን ህዝብ ፍሬም በማድረግ ውስጥ ከተሳተፉት ሰዎች አንደኛው ሆኗል። ይሄ አባባሉ ብቻውን ኢንተርናሽናል ሊያስጠይቅ የሚችል ነው። በዘር ማጥፋት የትግርኛ ተናጋሪዎች እየተባለ እና ዳነቻ ቤም ሁሉም ተረባርበዋል። እኔ በዚህ ጉዳይ ላይ ሲናገር ህዝቡን ሲቀሰቅስ በምርቃና መንፈስ እንደሚናገር ጀነራል ባጫ ይታወቃል፣ ይታይ ነበር። የኢትዮጵያን ህዝብ ለማስቆጣት በሌላ አካባቢ ያሰባሰቡትን ሰራዊት ለማስቆጣት በእልህ በቁጣ ወደ ፍጅት እንዲገባ ለማድረግ የተናገራቸው ነገሮች አሉ። በጣም አዝኛለሁ። የትግራይ ህዝብ ፈሪሃ እግዚአብሔር ያለው ህዝብ ነው። የትግራይ ህዝብ በመርህ የሚያምን ህዝብ ነው። በራሱ ወገኖች ላይ እንደዛ አይነት ግፍ ይፈጽማል ተብሎ ሊታሰብ አይችልም። ሌላ ሰው ቢናገረው አይደንቀኝም ነበር። ባጫ ደበሌ የትግራይ ሰራዊት ያውቀዋል፣ የትግራይን ህዝብ ያውቀዋል፣ ምርኮኞችን እንዴት አድርጎ እንደሚይዝ ያውቀዋል፣ በትግራይ እናቶች እጅ እርጎ ጠጥቷል፣ በትግራይ ወጣቶች ክንድ ተደግፎ ተጉዟል። ይህንን ህዝብ ይህንን ሰራዊት በዚህ አይነት መልኩ ፍሬም አድርጎ መቅረቡ በባጫ ደበሌ አንደበት መነገሩ አስከፍቶኛል። ምርኮኛ ሆኖ አይተውታል። ከዛ በኋላ ግን ምርኮኛ ነህ ተብሎም አልተወረወረም። ሱሪ አስታጥቆ ጄኔራል ደረጃ ያደረሰው ህወሓት የተሳተፈበት ትግል ዛሬ የእነሱ የበላይነት ተረጋገጠ ተብሎ የሚጨፈጨፈው የኢህአዴግ ስርዓት ነው ጄኔራልነት ደረጃ ያደረሰው። ዛሬ ከበርቴ ነው። ከዚህም ከዚያም ዘርፎ ባካበተው ሀብት የናጠጠ ኑሮ ይኖራል። የአዲስ አበባ ህዝብ ማመስከር የሚችል ይመስለኛል። አዎ አዲስ አበባ ፎቆች አሁን ያንን ጥቅሙን እንዴት እንዳካበተውም ስለሚታወቅ ራሱን በመከላከል ላይ ሊሆን እንደሚችል እገምታለሁ። ያም ሆነ በዚህ ደረጃ በጥላቻ የተመላ ወራሪ አምባገነን ኃይል በትግራይ ላይ ዘምቷል። ይሄ ነገር ዓለም አቀፍ ወንጀል ሊያስከትል የሚችል ነገር ነው። ነገ ተነጎዳ እናየዋለን ውጤቱን። ምናልባት ከዛ ጋር ተያይዞ ግን የኢትዮጵያ ህዝብ ለዚህ በትግራይ ላይ ለታወጀው ወረራ እየሰጠው ያለው ምላሽ ምን ይመስላል? ኦብቪየስሊ የሀገራችን ህልውና እየተፈተነ ነው ያለው። አሁን በየአካባቢው ህዝቦች ሲፈናቀሉ ነው የቆዩት። ባለፉት ሁለት ዓመት ተኩልና ከዛም በላይ ሲጨፈጨፉ ነው የኖሩት።
በጣም በርካታ በሚሊዮኖች የሚቆጠር ህዝብ ተፈናቅሏል ሞቷል መብታቸውን የጠየቁ ፖለቲከኞች ጋዜጠኞች ታስረዋል አሁንም እየታሰሩ ናቸው የኢትዮጵያ ህዝብ ዛሬ በትግራይ ላይ እየተደረገ ያለው ነገር እየታዘበ ነው ከግራ ከቀኝ አልተቀበለውም የአንድ ግለሰብን ንግስና ለማረጋጋት ከአንድ የባዕድ መሪ ጋራ በእሽክርና ተሰልፎ የገዛ ወገኑን መውጋት የኢትዮጵያን ህዝብ ያስደስተዋል ብሎ አይታሰብም ስለዚህ ተቃውሞች እየቀረቡ ናቸው አሁን በትግራይ ላይ የተጀመረውን ወረራ ለመመከት በሚል ሰራዊታችን ተጠቃ ምናምን በሚል አነሳስቶ የሶማሌ ልዩ ኃይል የኦሮሞ ልዩ ኃይል የደቡብ ወደዚህ እንዲቀላቀሉ እያነሳሳ ነው ያለው የሶማሊያ ኦጋዞች አንድም ሶማሌ የሶማሌ ተወላጅ ትግራይ ሄዶ መዋጋት የለበትም የሚል አቋም ወስደዋል የደቡብ ህዝቦች በተለያየ መልኩ ይሄንን ተቃውሞ እያሰሙ ናቸው እዚህ ድንበር ላይ ያሉት የቆቦ ህዝብ በጭራሽ ይሄ ጦርነት መካሄድ የለበትም አንዳንዱ አስፋልት ላይ እየተኛ ሰራዊት መንቀሳቀስ የለበትም እኛን ረግጣችሁ ነው የምታልፉት እስከማለት ድረስ ሄዷል የአማራ ህዝብ አይደግፈው እያነሳሳው ነው ያለው ኮሃላ መሬት የተዘረፈ ርስትህን ትወስዳለህ መሬት ትወስዳለህ ስንቅህ ከዛው ነው ተነሳ ተብሎ እየተነሳ ነው ያለው ይሄ ነገር በተመሳሳይ አይነት መልኩ በደርግ ዘመን ተፈጽሟል በ68 ዓመተ ምህረት ህውሃትን ለማጥፋት የደርግ መንግስት ራያና ከዛ በታች ያሉ ህዝቦችን ራዛ በሚባል አንድ ፕሮጀክት ቀስቅሶ አነሳስቶ አርሶ አደሮችን ያዛችሁትን ይዛችሁ በገንጣይ አስገንጣይ በሚላቸው ያኔ የነበረው ስምሱ ነው በእነሱ ላይ ዘመቱ ብሎ ወደ ትግራይ መጣችሁ ኃይሎች ነበር ህውሃት የመጣው ጦር ገበሬ እንደሆነ ያውቃል ከገበሬ ጋራ ጠብ የለው በስሜት አነሳስቶ አደናግሮ ያመጣቸው እንደሆነ ያውቃል በቀላሉ እንዲበተንና ወደ አገሩ እንዲመለስ ነው የተደረገው ከእልቂት እንዲተርፍ ነው የተደረገው ግጭት ነው የተወሰነ ሰው ወድቆ ሊሆን ይችላል ነገር ግን ቤዚካሊ ያርሶ አደር እንዲበተንና ወደ አገሩ እንዲመለስ ነው የተደረገው አሁን እንደዛ አይነት ጦር ነው እየመጣ ያለው ሆ እየተባለ ስትራቴጂው በአማራ መጥረቢያ ጎዞ ሞት ጩቤ ምናምን ይዞ ነው ሆ እያለ እየመጣ ያለው እልቂት ነው የሚፈጠረው እስካሁንም የደረሰው እልቂት ቀላል አይደለም ለጦርነት ያልተዘጋጀ ሰው በስሜት ና ርስትን አስመልስ እየተባለ ነው እየገባ ያለው የአማራ አህዳዊ ኃይል ይህንን ነው እያደረገ ያለው ትልቅ ወንጀል እየተፈጸመ ነው በሁለቱ ህዝቦች መካከል ለዘመናት የሚቆይ አይነት ደምነት ለመትከል ነው ጥረት እየተደረገ ያለው ይህንን የአማራ ህዝብ ይገነዘበዋል ያውቃል ልጆቹን ከልቂት መታደግ መቻል ያለበት ይመስለኛል አሁንም እየተቃወመ ነው ያለው አብይ አህመድ በየቦታው ሰልፍ ጠርቶ እየተደገፍኩ ነው ምናምን ለማለትም እየሞከረ ነው ያለው እንዴት እንደሚያስወጣቸው እናቃለን ከፊሉ ፈርቶ ይወጣል ከፊሉ ተደናግሮ ይወጣል ምነት መስሎት ተደናግሮ የሚወጣ ይሆናል ገንዘብ ተከፍሎት በአበልም የሚወጣ አለ አስገድዶም ያወጣው አለ ብዙዎቹ ቦታዎች አልተሳኩም ሰልፎቹ ለምን ህዝቡ ስለማያምንበት ነው ድሮ እንኳን አብይ አህመድ ጠርቶ ገና የሆነ ነገር ተደረገ ሲባል ግልብጥ ብሎ ሲደግፈው የነበረ ህዝብ ዛሬ ቤቱ ነው ያለው ይሄ እየተደረገ ያለውን ጭፍጨፋ ይሄ እየተደረገ ያለውን ወረራ የኢትዮጵያ ህዝብ ሊደግፈው በጭራሽ አይችልም በኦሮሚያ ያለውም ተቃውሞ ተጠናክሯል አንዳንድ የሚደርሱ መረጃዎች እንደሚታዩት ከሆነ እዛ ያሉት ታጋዮች አካባቢያቸውን ከአብይ አህመድ ሰራዊት ነጻ ያወጡ ናቸው ያሉት በቦረናም ተመሳሳይ አይነት መልኩ እየቀጠለ ነው ያለው ለማደናገር የሚሞክረው ትግራይን እየጨፈለኩ ነው በቃ በቃላቸው እቺን አደረኩ እያለ ያለው እዛ አካባቢ ያለው ህዝብ እንዴ ትግራይ እንደዚህ ከሆነማ እኛም አለቀልን ማለት ነው የሚል ስጋት እንዲያድርበት ሐሳቡ እንዲከፈል ትግሉን እንዲያላላ ትጥቁን እንዲያላላ ለማድረግ ነው ይሄ ግን አይሆንም ነገ እውነታው ይገለጣል እዚህ የተጨፈጨፈ የኢትዮጵያ ሰራዊት የሚባል የመከላከያ ሰራዊት የሚባል የለም የትግራይ እናቶች በእረፍት ላይ ያሉትን የሰሜን እዝ ወታደሮች እየቀለቡ ናቸው
በጦርነቱ መሳተፍ የማይፈልግ አርፎ ቁጭ ብሏል በየካምፕ ነገተ ነገዳ በቪዲዮ ይቀርባል ይሄ ነገር የኛ ወገኖች ናችሁ ከእናንተ ጋር ጠብ የለንም ስለተባሉ ነው ከጦርነቱ ራሳቸውን ያገለሉት እነሱን የሚጨፈጭፉበት ምንም ምክንያት የለም ባጫ ደበሌ ነገተ ነገዳ ለዚህ ለተናገራት ነገር ተጠያቂ ይሆናል እውነታው ይገለጻል በብዙ ሺዎች የሚቆጠሩ በ10 ሺዎች የሚቆጠሩ ወታደሮች በተለያዩ የትግራይ ከተሞች እረፍት አድርገው እንክብካቤ እየተደረገላቸው ነው ያንን ምናየው ይሆናል ነገር ግን የኢትዮጵያ ህዝብ አሁንም ልጆቹ ከመላቃቸው በፊት ከገዛ ወገኖቹ ጋር ከመቆራረጡ በፊት ይሄ ጦርነት እንዲያቆም የራሱን ግፊት ደግሞ ማድረግ መቻል አለበት መቃወም እርምጃዎች መውሰድ መቻል አለበት የሚል እምነት አለኝ መልካም ምናልባት ከዚህ ጋር ተያይዞ ግን የዓለም አቀፉ ማህበረሰብ እስካሁን ለጉዳዩ እየሰጠው ያለው ሁኔታ ወይም ደግሞ እያደረገው ያለው እንቅስቃሴ ምን ይመስላል ካሁን በኋላስ በምን አይነት መልኩ ነው የዚህ የዓለም አቀፍ ማህበረሰቡ እንቅስቃሴ መቀጠል ያለበት የሚሉ ጉዳይ እስክናንሳ ምናልባት ቀደም ሴኮ ሲያወራ አንድ ነገር ትዝ ስላለኝ ነው ይሄ የአብይና የኤርትራ ጋብቻ አንዳንዶቹ ከሶቪየትና ከደርግ ጋብቻ ጋርም ያያይዙታል ሶቪየት ህብረት እየረዳው ደርግ እንኳን የትግራይ ህዝብ ማሸነፍ አልቻለም ለምን ቢባል የዓላማ ጽናት ህዝባዊ ዓላማ ይዛ ከተነሳ ያ አሸናፊነት ድል ወሳኝ መነሻ የሚባለው ምክንያታዊና እውነተኛ ዓላማ መኖር ስለሆነ ነው የኢትዮጵያ ብሔርና ብሔረሰብ ህዝቦችም ይሄ የትግራይ ህዝብ ምክንያታዊ እና ሀቀኛ ዓላማ ይረዳሉ ብቻ ሳይሆን አብይ አህመድ ያደረሰባቸው ያለ ግፍና መከራ እነሱም ያንገሻገሻቸው መሆኑ በተለያዩ አቅጣጫዎች የገለጹት ያለ ስለሆነ የድርሻቸውን ይወጣሉ ተብሎ ይታመናል ለዚህም ነው የቆባ ህዝብ እኮ እዚህ ድንበር ያለ ነው ለዛውም ፈንጅ አንጥፎበትም ጭምር ነው ባጃው እየተቃወመ ያለው ፈንጅ በራሱ አብይ አህመድ አንጥፎበትን ጭምር እየተቃወመ ያለ መሆኑን ታሳቢ መደረግ ያለበት ይመስለኛል። ወደ ዓለም አቀፍ ማህበረሰብ ስትገባ እንደሚታወቀው ይሄ ጦርነት ዓለም አቀፋዊ ቅርጽ እንዳይዝ በመላ ዓለም አቀፍ ማህበረሰብ ስጋት አለ። ይሄ የሆነበት ዋንኛው ምክንያት አንዱ ኤርትራ መግባቷ ነው። ሁለተኛ ለምሳሌ ባለፉት 3 ቀናት የዲፕሎማቲክ መረጃዎች እንደሚያሳዩት ኬንያና ሱዳን ጎትቶ ለማስገባት አብይ ያደረጋቸው እንቅስቃሴዎች አሉ። አንዳንድ መረጃዎች እንደሚጠቁሙት ለምሳሌ 2 አንቶኖቮች ኪራይ ጠይቋል ለሱዳን መንግስት የአብይ ቡድን። ነገር ግን የሱዳኑ ጠቅላይ ሚኒስትር ከከፍተኛ የደህንነትና የመከላከያ ካውንስላቸው ጋር ባደረጉት ምክክር ይሄ ጦርነትም ጭምር በመቃወም ነው አስተያየታቸው የሰጡት። ጦርነቱ ከመቃወም አልፎ አፍሪካ ህብረት ያደረጋቸው ጥሪዎች በተለይም እነዚህ 4 ቅድመ ሁኔታዎች ያሉት ጥሪዎች በቀጥታ ጦርነቱ መቆም አለበት፣ የፖለቲካ እስረኞች መፈታት አለባቸው፣ የፖለቲካ ተቃዋሚዎች የተሳተፉበት አገር አቀፍ ሰላማዊ ውይይት ተደርጎ ሰላም መምጣት አለበት የሚለውን ጥሪ የደገፉበት ሁኔታ ነው የምናየው። የአፍሪካ ህብረትም ይሄንን ሐሳብ ነው ያንጸባረቀው። ከዛ አልፎ ተርፎ የአገሮች በተናጠል ከአሜሪካ ስጋት እንዳላት ከመግለጽ በተጨማሪ ካናዳ፣ እንግሊዝ የመሳሰሉት የአውሮፓ ህብረት አባል ሀገሮች ወሳኝ የሚባሉ ሀገሮች ይሄ ጦርነት ያወገዙበት ጦርነቱ ማውገዛቸው እንደተጠበቀ ሆኖ በተለይም ሰብአዊ ቀውሱ ያሳሰበው መሆኑ የተባበሩት መንግስታትም ጭምር የገለጸበት ሁኔታ ነው የምናየው። የዓለም አቀፍ ምሁራንም ቅድም የገለጽናቸው ለምሳሌ ይሄ መንግስት እየፈጸመ መንግስት ነኝ የሚለው ፈላጭ ቆራጭ ቡድን እየፈጸመው ያለው የዘር ማጥፋት ወንጀል እንደሆነ እየጻፉ ነው። የጦር ወንጀለኝነትም እየታከለበት እንደሆነ እየጻፉ ነው። በሰው ልጆች ላይ የተፈጸመ ድንበር የለሽ ወንጀል መሆኑንም እየጻፉ ነው። ስለዚህ ከዚህ አንጻር ያየነው እንደሆነ ይሄ ጦርነት የአፍሪካ ቀንድን
በተለይም የተለያየ ዓላማ ያላቸው አገሮችም ሆኑ ቡድኖች አሸባሪዎችም ጭምር ሊያሳትፍ የሚችል ቅርጽ መቀየር ፖለቲካዊ ማህበራዊና ኢኮኖሚያዊ ቅርጽ መቀየር የሚችል አጠቃላይ ዓለም አቀፋዊ ቀውስ እንዳይሆን ትልቅ ስጋት እየገለጹ ነው። ነገር ግን ፈላጭ ቆራጩ ቡድን በዚያም እንደሚታወቀው አንዳንድ አሁንም የዲፕሎማቲክ ምንጮች የሚያሳዩት በአምስት ቀን ጨርሷለው ያለበት ሁኔታ እንዳለ በተለይም ከአንድ የአሜሪካ ዲፕሎማት ጋር ባደረጉት ግንኙነት የጋሻ ጅግሬው አባላት በአምስት ቀናትም ጭምር የሚጨርሱት ጦርነት እንደሆነም ጭምር የገለጹ በሁኔታ እንዳለ መረጃዎች ያሳያሉ። ይህ ማለት ግን እነዚህ ሰዎች ወይ ጦርነት ያቁም ወይ ደግሞ ጦርነት የሚያስከትለው ጉዳት አልገባቸውም ማለት ነው። እንዲህ አይነት ህዝባዊ ጦርነት በባህሪያቸው ዓለም አቀፋዊ ተጽዕኖአቸው የዓለም አቀፍ ሰላም ነው የተናጋው። የዓለም አቀፍ ሰላም ነው የተናጋው ማለት የዓለም አቀፍ የሰው ልጆች መሰረታዊ መብቶችና ጥቅሞች ይወደሙ ነው። ከዚህ አንጻር ይሄ ጦርነት ወደ እርስ በርስ እልቂት እንዲሁም ወደ ዓለም አቀፋዊ ጦርነት እንዳይቀየር ስጋት ያለ መሆኑንና ለዚህ ግን ዓለም አቀፍ ማህበረሰቡ የተቻለው ልክ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ድርሻቸው ሊወጡ ይገባል እንዳልነው ከሲቪል ክራይሲሱ ጨምሮ ለምሳሌ ሱዳን እስከ 200 ሺህ ህዝብ የሚሆን በመፈናቀል ይመጣብኛል ብላ ማህበራዊ ኢኮኖሚያዊ ዝግጅት ያደረገች ነው። የዓለም አቀፍ ማህበረሰቡ ከዚህኛው ማህበረሰባዊ ቀውስ ጀምሮ እስከ ፖለቲካዊ መፍትሄ ጭምር የሴኩሪቲ ካውንስል አጀንዳ መሆን የሚችልበትም ታይታ ያለ መሆኑን መታሰብ አለበት። የዓለም አቀፍ ወንጀለኞች የምንላቸው አሁን ጦርነቱ የጀመሩ ያዘዙ ያስጀመሩ እንዲሁም ለውድመቱ ተጠያቂ የሆኑ ደግሞ ባለም አቀፍ መድረክም በፍትህ አደባባይም ሊቆም ይገባል የሚል እምነት ነው ባለም አቀፍ ማህበረሰቡ ላይ ያለው እይታ የሚል ሐሳብ ነው። በቀጣይነት ሊሰራው የሚገባው በዚህ ላይ ነው። ትክክል። መልካም። እንግዲህ እዚህ ላይ የምትጨምረው ነገር ካለ እድሉ ሰጣለሁ ሴኮ። ምናልባት ግን አሁንም ሆነን እዚህ እጃችን ላይ የሰላም ሁኔታ ሊኖር ይችላል ወይ እንደ መፍትሄ የምናስቀምጠው ነገር ሊኖር ይችል ይሆን ወይ የሚሉ ነገሮች እስኪ ነው። ጥሩ። አቶ በሪሁ ባነሳው ላይ የተወሰነ ነገር ለማለት ፈልጋለሁ። ያው ዓለም አቀፉ ማህበረሰብ በትግራይ ላይ የተካሄደ ያለውን ወረራ አውግዞታል። በዲፕሎማሲ ተበልጠናል ነው እነሱ የሚሉት። ዲፕሎማሲ አይደለም፣ በተጨባጭ እየተፈጸመ ያለው ተግባር የግፍ ተግባር መሆኑን የኢትዮጵያን አንድነት ሊበትን የሚችል ሉዓላዊነቷን አደጋ ላይ የጣለ መሆኑን ስለተገነዘቡ ከኢትዮጵያም አልፎ አካባቢውን በሙሉ ወደ ትርምስ ሊያስገባ እንደሚችል በመገንዘባቸው ነው ያወገዙት። በተለያየ አይነት መልኩ በሚዲያም ተነግሯል፣ ብዙ ነገር ተብሏል። ጦርነቱ እንዲቆም ጥሪ እያቀረቡ ነው። ለድርድር በር ክፈቱ እየተባለ ነው። አብይ አህመድ ድርድር የሚባል ነገር የለም ብሏል። የአምባገነኖች ባህሪ እሱ አይደለም። የአምባገነኖች ባህሪ እሱ ነው። ሁሉንም ነገር እነሱ በኃይል ይጨርሱታል ብለው ነው የሚያስቡት። ይሄ በራሳችን ታሪክ ላይ የነበረ ነው። የደርግ መንግስት ህወሓት የሰላማዊ ሽግግር ሐሳብ አቅርቦ ወደ ሰላም እንግባ ችግራችንን በፖለቲካዊ መድረክ እንፍታው ብሎ ጥሪ ሲያቀርብለት አሻፈረኝ ሲል ነበር። መጨረሻ ላይ ጆሮውን ተጎትቶ ነው ወደ ሰላም የመጣው። ሲመጣ ምናልባት መውጫ መንገድ አገኝ ይሆናል በሚል ኢሳያስ አፈወርቂም እንደዛው ነው የሆነው። የኤርትራ ጦር ከባድመ ይወጣል ብሎ ማሰብ ፀሐይ በምዕራብ ወጣ በምስራቅ ትጠልቃለች ኦፖዚት ትሄዳለች ማለት ነው ብሎ ነበር ያለው። በወቅቱ ጥሩ ስም ነው ያወጣንለት፣ ዘመቻ ፀሐይ ግባት የሚባል
በተደረገው ከፍተኛ ትግል ግማሽ የሚሆን ኤርትራን መሬት ለቆ በውድቅት ሌሊት ያኔ ኮፊ አናን የነበረው የዩኤን ቸርፐርሰን በውድቅት ሌሊት ደውሎ ረባካቹ ሰላሙን ተቀብያለሁ ወደ ድርድር ንግባ ያለው ኢሳያስ አፈወርቂ ነው። ታሪክ ይሄንን መዝግቧል። አብይ አህመድ አሁን ድርድር አልፈልግም ይያለ ነው። በውድቅት ሌሊት ተነስተው ጦርነት እንዳወጀው ጥሩ ስም አውጥቶ የትግራይ ጦር የትግራይ ህዝብ ጥሩ ስም አውጥቶ ወረራውን ላንዴና ለመጨረሻ ጊዜ ለመቅበር በሚንቀሳቀስበት ጊዜ በውድቅት ሌሊት ስልክ ደውሎ አድኑኝ ማለት አይቀርም። ይሄ ይመዝገብልን ካልሸሸ ማለት በሸሸትም ይሁን በምንም አይነት መልኩ ብቻ ይቺን ምላሱን አጥፎ ወደሚሄደው ይሄዳል። ይሄ ልቂት መፈናቀሉ በጣም ከባድ ነው። ብዙ ነገሮች አንስቷል። በሪው ጦርነቱ መቆም አለበት ያነሳው ነገር ነበር። ሌላ መፍትሄ የለውም ወይ? መፍትሄው በማንኛውም ሁኔታ መፍትሄው ሰላም ነው። የትግራይ ህዝብ ዋት የትግራይ መንግስት እስካሁን እኔ በማቀው ደረጃ ለሰላም በራቸው ክፍት ነው። ችግሮች ሊፈቱ የሚችሉት በፖለቲካዊ መድረክ በፖለቲካዊ ድርድር ነው የሚል አቋም ነው ያላቸው። ከዚህ በፊትም የቀረበው የፌደራሊስቶቹ የህወሓትም ያለበት ሐሳብ የሰላም ሀገር የማዳን ጥሪ ነው። ይሄንን ጥሶ በመሄድ ነው ወደ ጦርነት የተገባው። ከሶስተኛ ከሰሜን እዝ ጋር የተደረገው ስምምነትም ይሄንን ጦርነት የማስቀረት ሰላምን የማስፈን እንቅስቃሴ ነው የነበረው። በወረራና በጦርነት የሚፈታ ነገር የለም። መሬት እናስመልሳለን የሚሉትም ኃይሎች በወረራና በጦርነት መሬት አስመልሰው በዛ ርስታችን በሚሉት ላይ ተንጋለው ሊተኙ አስበው ከሆነ ይሄ ነገር ሊሆን የሚችል አይነት አይደለም፣ አይሆንም። ስለዚህ ዞሮ ዞሮ ወደ ሰላም መገባቱ አይቀርም። ቀደም ሲልም ሊገባ ይችል ነበር፣ አልተቻለም። አሁንም በዚህ ወቅትም ወደ ሰላም ሊገባ ይችላል ወይ? ከተቀበሉ ሊገባ ይችላል። ብዙ ነገሮች ተጥሰዋል፣ ብዙ ነገሮች ታልፈዋል፣ ብዙ ደም ፈሷል። ነገር ግን መጨረሻም ነገር የሚጠቃለለው በሰላማዊ ድርድር ነው። ያኔ ነገሮች ከተለወጡ በኋላ ብዙ ህዝብ ካለቀ ብዙ ነገር ከጠፋ በኋላ ነው የሚሆነው። አምባገነኖችና ወራሪዎች መጨረሻ ውርደታቸውን ካልተከናነቡ በስተቀር የሰላምን መንገድ አይቀበሉም። ያም ሆነ ይህ ሰላምን የሚሹ ኃይሎች ሰላም እያሉ ናቸው ያሉት። የትግራይ ህዝብም አሁንም ሰላም ይፈልጋል። የትግራይ መንግስት አሁንም ሰላም ይፈልጋል። ነገር ግን ሰላምን የማይፈልጉ በኃይል ህዝቦችን ረግጠው አንበርክከው ንግስናቸውን ለማረጋገጥ የሚፈልጉ አህዳውያን እና አምባገነኖች እስካሉ ድረስ ይሄ ነገር ተወደደም ተጠላም በኃይል ተንበርክከው ይጠቃለላል የሚል እምነት ነው ያለኝ። መልካም። በመጨረሻ አንድ ሁለት ደቂቃ ልስጥበሪ። መልካም። እንደሚታወቀው የኢትዮጵያ ህዝቦች ከዲሞክራሲ የተለማመዱት ከዲሞክራሲ ነው ወደ ጦርነት የመጡት። የሄዱበት ከነበረው የእድገት አዲድ ወጥተው ነው ወደ ጦርነት እንዲመለሱ የተደረጉት። ጦርነቱ ደግሞ የስልጣን እድሜን ለማርዘም በታለመ ወረራ፣ በተለይ ደግሞ የህገ መንግስቱ መከታ ነው በሚባለው ህዝብ ላይ ነው እየተካሄደ ያለው። ከዚህ ዓላማ አንጻር ወራሪዎች ሁሌም ተሸናፊ ናቸው። በየትኛውም ዓለም በየትኛውም ታሪክ ወራሪዎች አሸንፈው አያውቁ። ቅንጭብጫቢ ድሎች ለወረራቸው ማሳመሪያ ጌጥ ቢጠቀሙባቸው መሬት ላይ የሌሉ ስለሆኑ፣ በተለይ ደግሞ ሰላም የህዝቡ መሰረታዊ ፍላጎት ምክንያት የማይፈልግ ፍላጎት ከመሆኑ አንጻር ሲታይ ከጦርነቱም በኋላ ለሰላም በሩ ክፍት ሊሆን ይገባል። ከዚህ አንጻር በእኔ እምነት አሁንም ሰላም የመጀመሪያው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ፍላጎት ነው። የትግራይ ህዝብም እንዲሁ፣ የትግራይ መንግስትም እንዲሁ። ከዚህ አንጻር የኢትዮጵያ ህብረ ብሔራዊ ፌዴራሊስት ኃይሎች ያወጡት መግለጫ
ተቀባይነት አግኝቶ በዛ ወደ ድርድር የሚገባ ቢሆን ሰላም ለማምጣት እኔ በየትኛውም ሰዓት መጀመር ስለሚቻል አሁንም ሰላም መመለስ ይቻላል የሚል ተስፋ አለኝ። ነገር ግን ይህንን ተስፋውን የሚሆነው ሁሉም የየድርሻውን ሲወጣ ነው። ሁሉም የየድርሻውን ሲወጣ ሲባል ከሊቅ እስከ ደቂቅ ኢቭን ጦርነቱ ያዘዙት አዝማቾችም ጭምር ሰላማዊ ሊና ሊኖራቸው የሚችለው ለሰላም በሚሰጡት አስተዋጽኦ መሆኑን ተሰብ ይደረግ ይገባል የሚል እምነት ነው ያለኝ። በጣም አመሰግናለሁ አቶ በሪው። እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬው ይዘንላችሁ የቀረብነው የእይታ ዝግጅታችን ይህን ይመስል ነበር። በነገራችን ላይ አሁን የደረሰን ዜና የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ላይ የሰጡት መግለጫ ከደቂቃዎች በኋላ ወደ እናንተ ስለሚደርስ ያው እንድትከታተሉን የአክብሮት ግብዣችን ነው ማለት ነው። የዛሬው የእይታ ዝግጅታችን ግን በዚሁ ተጠናቋል። ከቀሪ ዝግጅቶች ጋር ጥሩ ጊዜ ይሁንላችሁ። We'll be right back.